አሁን ላይ ያለው የዓለም የገበያ ነባራዊ ሁኔታ ሸማቹ ማህበረሰብን እጅግ የሚፈታተን ሆኖ ይስተዋላል። በሀገራችንም የሚታየው ይኸው ነው። ኑሮ አይነገርም። በቆሎ 1 ኪሎ 40 ብር ነው። ጤፍ 90 ብር ነው። ይሄን ደህ አይበላ አይበላ። እኛ የወልደን ነው ማሳደግ አቅቶና በእውነት ለበዛከ በጣም ተወደዋል። አልቻንም ይያለ ነው ሁሉ ማለት ነው። ያቅማችን አይደለም ይሄ። በየጊዜው ሸማቹ ህዝብን በዚህ ልክ ያማረረ የመጣውን የዋጋ ንረት ለማረጋጋት በአንዳንድ ዞኖች አርሶ አደሩና ሸማቹን በቀጥታ የሚያገናኝ የቅዳሜ ገበያ ማቋቋም መቻሉንም የደቡብ ክልል ንግድና ገበያ ልማት ቢሮ ምክትል ኃላፊና የንግድ አሰራርና ሬጉላቶሪ ዘርፍ ኃላፊ ወይዘሮ ዘይቶና ኢብራሂም ገልጸዋል። ተለይ የግብርና ምርቶች በሰፊ በእንደዚህ ገበያዎች እንደዚሁም ደግሞ እጥረት ያለባቸው የሸቀጣቀቆችም በእነዚህ ገበያዎች ሸማቹ በቀጥታ እንዲያገኝ ለማድረግ ሰፊ ስራዎች ተሰርተዋል። በክልላችንም ወደ 68 የሚሆኑ በዞን ከተሞች በከተማ አስተዳደር ባሉ ከተሞች ላይና በወረዳ ላይ ባሉ ትንንሽ ከተሞችም ላይ የሰንበት ገበያዎች እንዲቋቋሙ በማድረግ ገበያውን ለማረጋጋት ሰፊ ገዛ ያደረገበት አግባብ ነው ያለው። በቡታጅራ በወራቤና በአርባ ምንጭ ከተማ የቅዳሜ ገበያ በመቋቋሙ ከመደበኛው ገበያ የዋጋ ቅናሽ በምርቶች ላይ መኖሩንም ያነጋገርናቸው ሸማቾች ይገልጻሉ። ኑሮውን ለማረጋጋት ቅዳሜ ገበያ የተሰኘውን እዚህ አካባቢ ያለውን ሰዎች በቅናሽ ዋጋ እንዲያገኙ በተደረገው ነገር አሁን አሪፍ ነው። ቅዳሜ ገበያ አካባቢ ሁሉም አቅርቦት አለ። በተመጣጣነ ዋጋ ደግሞ ሁሉም ነገር የማግኘት እድሉ ለኛ ጠቅሞናል። ቲማቲም አሁን ትላንትና እኔ 20 ምናምን ብር ነው የገዛሁት፣ ዛሬ እዚህ 15 ብር ያለ ሁሉም ነገር ይቀንሳል። እዚህ ከሌላው ማለት ነው፣ ከሱቆችም ከሌላ ገበያም አሁን ሌላም ገበያ አለ። እዚህ በጣም አሪፍ ነው። በጣም ነው ሁሉም እዚህ የሚፈልገው። ቅዳሜ በቃ እስከሚመጣ ድረስ ተጨንቀናል። ለምሳሌ ስንዴ፣ የጉልባን ስንዴ ገበያ 70 ብር ነው። እዚህ ግን ትላንትና 40 ብር ነው። እግዚአብሔር ይመስገን። ሽንኩርት 40 ብር ነው፣ እዚህ 25 ብር ነው። በዓሉ ምክንያት በማድረግም የስኳርና የዘይት ምርት መቅረቡንም ተናግረዋል። 26616 ኩንታል ስኳር በዩኒየኖች አማካኝነት እየተሰራጨ ያለበት አግባብ አለ አሁን ማለት ነው። ከዘይት ጋርም ተያይዞ አሁን እንዳነሳሁትም በፍራንኮ ቫሉታ ከሚቀርበው በተጨማሪ ወደ 1.128 ሚሊየን ሊትር ዘይት ለበዓል ዝግጁ የሆነበት አግባብ አለ። በቀጣይም የገበያ ማረጋጋቱን ስራ በክልሉ ከሚኖሩ የገበሬዎች ህብረት ስራ ዩኒዮን ጋር ተቀናይተው እንደሚሰሩም የገለጹት ወይዘሮ ዘይቶና ከነዳጅ ስርጭቱ ጋር ተያይዞ የሚታዩ ክፍተቶችንም ለመቅረፍ የሚያስችል ስራ ከመጪው ግንቦት ወር ጀምሮ ተግባራዊ እንደሚደረግም ተናግረዋል።